سلام انا اسئلي بيتي ني انديت ناتشو زاري دغمو ليت يالا ديزاين جيلاتشو متشالو ينني مسلل ندمتودوت بطام رغطانياني بطام نو يميامرو انديت ندمسراو تكتاتالين يمياسفلغون نغروج نيتش تفر قلم دارك بلو لايت بلو بينك وين ام بيربل እሺ እዚህ ጋር እንደምታዩት ሁለት ጊዜ ተደርቦ የተቀባ ነጭ ጥፍር ቀለም ነው ከዛ ነጭ ጥፍር ቀለሙ ደርቆ ከወጣ በኋላ ቤዝ ኮት ቀባዋለሁኝ በመቀጠል በትንሽዬ መቀላቀያ ሳህናችን በትንሽዬ መቀላቀያ ሳህናችን ላይ ቀለሞቹን እናስቀምጣለን እኔ ተጠቀምኩት ከለር ቀለሞች ውሃ ሰማያዊ ጠቆር ያለ ሰማያዊ እና ወይን ጠጅ ነው ማንኛውንም ከለሮች መጠቀም እንችላለን በመቀጠል በብሩሻችን ቀጠን ያለ ብሩሽ ያስፈልገናል በብሩሻችን ቀለሞቹን ያነሳል እንደዚህ አሁን እንደምታዩት ዲዛይኑን እንሰራለን ማለት ነው ቤዝ ኮቱ ስላልደረቀ የምናስቀምጠው ከለር ስፕሬድ ያደረገ የሚያምር ኢፌክት እንዲኖረው ያደርጋል ከለራችን እንደምንፈልገው ከሆነ በኋላ ማድረቂያ ውስጥ እናስገባዋለን ማለት ነው። በመቀጠል ሙሉ ለሙሉ ሳይሆን በግማሽ ደግሞ እንዴት እንደምንሰራ ሳያችኋለሁ። አሁን ቤዝ ኮቱን በድጋሚ ሙሉ ለሙሉ መቀባት ምን ይችላልን ወይንም ደግሞ ዲዛይናችን እንዲያርፍ የምንፈልግበት ቦታ ጋር ብቻ ቤዝ ኮት መቀባት እንችላለን ማለት ነው። ከዛ ዲዛይናችንን እንደተለመደው በመቀላቀል በቀጭኑ ብሩሻችን እንደምንፈልገው እናሰምራለን። እኔ እዚህ ጋር የተጠቀምኩት ከለር ወይን ጠጁን ሳይሆን ፒንክ ነው። ዲዛይናችንን ስናየው እንደምንፈልገው ከሆነልን ቀለሞቹ በደንብ ከተቀላቀሉልን እናደርቀዋለን ማለት ነው። ደርቆ ከወጣ በኋላ የምንፈልገውን ቶፕኮት ማለትም ወይ ሻይኒ ቶፕኮት ወይንም ደግሞ ማት ቶፕኮት መቀባት እንችላለን። እንደምታዩት ጥፍሬን ፕሪፕ ያደረኩ ነው ለመለጠፍ ያዘጋጀሁት ነው። ጥፍሬን አዘጋጅቼ ከጨረስኩ በኋላ እለጥፈዋለሁ ማለት ነው። ይህንን ዲዛይን እንደወደዳችሁ ትርግጠኛ ነኝ በጣም ቀላል ነው ለመስራት እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ በሚቀጥለው በሌላ ባዲስ ዲዛይን እስከምንገናኝ ኮሜንት ካላችሁ ኮሜንታችሁን አስቀምጡ እስከዛው ባይ